ሐሳብ ለሚከፋፍሉ መረጃዎች ጆሮ ባለመስጠት ጁንታውን መልሶ እንዳይበቅል አድርጎ ለመንቀል በሚደረገው ሂደት ሁሉም የበኩሉን እንዲያበረክት ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው እንዲህ ሲሉም አስፍረዋል። የገጠምነው ጠላት የኢትዮጵያ ነቀርሳ የሆነውን ጠላት ነው። ጁንታው ያገኘውን የፖለቲካ ስልጣን የገዛ ሀገሩን ለማፍረስ የተጠቀመ ምናልባት በታሪክ ብቸኛው ቡድን ነው። አብሮ የኖረ ሰይጣን በቶሎ አይነቀልም እንደሚባለው በግራ በቀኝ መፍጨርጨሩ አይቀርም። በእርግጠኝነት ግን ጁንታው መልሶ እንዳይበቅል ሆኖ ይነቀላል። ይህ የሚሆነው ሁላችንም እምቦጩን ለመንቀል ከተረባረብን ነው። በሂደቱ ውስጥ እዚህና እዚያ ግለሰቦች ሊሳሳቱ ይችላሉ። ሀሳብ የሚከፋፍሉ መረጃዎችም ሊሰሙ ይችላሉ። በግብ አንድ ሆነን የአካሄድ ክርክር ይፈጠርም ይሆናል። ያም ሆኖ ግን ይህ ከግባችን አያናጥበንም። የኢትዮጵያ ልጆች ከአራቱም ማዕዘን የጁንታውን እቅድ ለመቀልበስ ተነስተዋል። ይህ በራሱ ድል ነው። የኢትዮጵያ ልጆች ጠላታቸው ማን እንደሆነ ለይተውታል። እርሱንም ምን ማድረግ እንዳለባቸውም አውቀዋል። ያንንም ያደርጉታል። ይህ አንድነታችን ያሰፈራቸው ኃይሎች የሚከፋፍል የመሰላቸውን ነገር ሁሉ ያደርጋሉ። አይነ ማታችንን ከእነርሱ ላይ አንስተን በገዛ ወገኖቻችን ላይ እንድንተክልም ያሴራሉ። ፈጽሞም አናደርገውም። አሁን የፈጠርነው አንድነት የጁንታውን የጥንት ሴራ ያፈረሰ፣ ቀጥሎም የሴራውን ባለቤት የሚያፈርስ፣ በመጨረሻም የተሰረባትን ሀገር በአንድነት የሚያድስ ነው። መከላከያ ኃይላችንና የክልል ኃይሎቻችን ተገቢውን ቦታ እየያዙ ነው። ያንን ለማወቅ ትንኮሳ ይኖራል። ለዚያ ለራሳችን ቃል የገባነውን የተኩስ አቁም እያከበርን ተገቢውን ምላሽ ይሰጠዋል። ምንን፣ ለምን፣ እንዴት፣ የትና መቼ ማድረግ እንዳለብን ጥብቅ እቅድ አለን። ውጤቱን በጥቂት ጊዜ ውስጥ ወዳጅም ጠላትም ያየዋል። ሰራዊታችን አስፈላጊ ሲሆን እጅን በአፍ ላይ ለሚያስጭን ተልዕኮ ተዘጋጅቷል። አረሙ እንዲነቀል አድርገን እንሰራለን። አረሙን ስነቅል ግን ስንዴውን እንዳንጎዳው የሚቻለውን ሁሉ ጥንቃቄ እናደርጋለን። በሀገራችን አረም በደቦ ነው የሚነቀለው፣ የኢትዮጵያ ልጆችም እርሱን እያደረጉት ነው በማለት ጠቅላይ ሚኒስትር አብይ መልእክታቸውን አጠቃለዋል።